አሸባሪው የትግራይ ወራሪ ኃይል ሀገሪ ማፍረስ እቅዱን ለማሳካት በርካታ አኩይ ተግባራትን እየፈጸመ እንደሚገኝ በደሴ ግንባር የተማረከው የሽብር ቡድኑ ሜይዴይ ክፍለ ጦር አዛዥ ኮሎኔል ጉኦሽ ገብሩ ተናገረ። አሸባሪው ተነግ ሀገሪ ማፍረስ እቅድ ነድፎ መንቀሳቀስ ከጀመረ ድፍን አንድ ዓመት ተቆጥሯል። ቡድኑ በጥቅምት ወር 2013 ዓ.ም በሰሜን ህዝብ ላይ ያሰበው እቅድ እንዳሰበው አልሆን ሲለው የትግራይን ህዝብ በአሰት ፕሮፓጋንዳ በማሰባሰብ ለዳግም የክህደት ተግባር በተለያዩ ግንባሮች ጦርነት ከፍቶ ይገኛል። የሽብር ቡድኑ ሰሞኑን እጅግ በርካታ ቁጥር ያለው የሰው ኃይል በማሰለፍ በደሴ ግንባር ውጊያ ቢከፍትም በርካታ ሰብአዊና ቁሳዊ ኪሳራ ሊደርስበት ችሏል ነው ያሉት። በዚህ ግንባር ሰራዊቱ ባደረገው ዘመቻም በርካታ የጠላት ኃይልን ደምስሷል፣ በርካቶችንም ማርኳል። ከተማረኩት ውስጥም የሜይዴይ ክፍለ ጦር አዛዥ የሆነው የ64 ዓመቱ ኮሎኔል ግኦሽ ይገኝበታል። እንደ ምርኮኛው ገለጻ የሽብር ቡድኑ ያሰማራው ኃይል ስነ ምግባር የሌለው በመሆኑ በወረራቸው አካባቢዎች በርካታ የግድያና ዘረፋ ተግባራትን አከናውኗል። የሽብር ቡድኑ ያሰባሰበው የሰው ኃይል ብዛት ከታጠቀው የመሳሪያ ብዛት ጋር የሚመጣጠን ባለመሆኑ አብዛኛውን የሰው ኃይሉን በባዶ እጅ በማሰለፍ የጥይት ሲሳይ እያደረገው እንደሚገኝ ም ተናግሯል። በአሁኑ ሰዓት በሽብር ቡድኑ አመራሮች እብደትና ቅሌት ምክንያት የትግራይ ህዝብ በከፍተኛ የሰላም እጦትና ችግር ውስጥ እንደሚገኝ የገለጸው ምርኮኛው የሽብር ቡድኑን አመራሮች በቁጥጥር ስር ማዋል ብቸኛው መፍትሄ እንደሆነም ተናግረዋል። መረጃው የሀገር መከላከያ ሰራዊት ነው።